ሄሎ አዲስ አበባ፣ ክቡር የኢፌዴሪ ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ፣ ክቡር የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታደሰ ጫፎ፣ ክብርት የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ አህመድ፣ የተከበሩ የፍርድ ቤት ፕሬዚዳንት ወይዘሮ መዓዛ አሸናፊ፣ ውድ ኢትዮጵያን ወንድሞቼና እህቶቼ፣ የከተማችን ነዋሪዎች፣ የከተማችን ወጣቶች፣ ከሁሉም በላይ የኢትዮጵያን አንድነትና የብሔሮችን ቅርርብ ስር እንዲሰድ ከኔ ጋር ከአዲስ አበባ ተነስታችሁ በእያንዳንዱ የሀገራችን ክልል ከተሞች ከኔ ጋር ስትዞሩ የነበራችሁ ወጣት ወንድሞቼ፣ የአዲስ አበባ ልጆች ከልቤ የመነጨ ምስጋናዬን አቀርብላችኋለሁ። እንኳን ደህና መጣችሁ፣ እንኳን ተገናኘን በአዲስ አበባ በከተማችሁ። የዛሬ 26 25 ዓመት ገደማ ኢትዮጵያውያን የጋራ ሰነዳቸውን አጽድቀው የተማመኑባት ሁሉም ብሔሮች፣ ብሔረሰቦች፣ ህዝቦች እኩል ናቸው ብለው ቃል ኪዳን የገቡበት ከፍታቸው ኢትዮጵያዊ ብቻ መሆኑን ያረጋገጡበት ኢትዮጵያዊ አንድነታቸውና ትስስራቸውን በጥልቅ ገመድ ያገመዱበት የዛሬው ቀን እንኳን አደረሳችሁ፣ እንኳን ወደ ዋና ከተማችሁ ወደ አዲስ አበባ በሰላም መጣችሁ እላችኋለሁ። በታላቅ የለውጥና የታሪክ ምዕራፍ ላይ ሆነን ኢትዮጵያዊ አንድነታችንና ትስስራችን ወደ ላቀ ምዕራፍ የምናሻግርበት ለዛሬው ቀን በመብቃታችን ልባዊ ደስታዬን እየገለጽኩ እንኳን ደህና መጣችሁ እላችኋለሁ። ውድ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ልዑካን ቡድኖች፣ ለዚህ ውብ ቀናችን የሁላችሁም ከተማ በሆነችው አዲስ አበባና የሁሉም ህዝቦቿ ህይወትና ማህበራዊ ቅላጼ የሚታወንበት አዲስ አበባ ከከተማችሁ ከክልላችሁ ወደ ከተማችን ስትመጡ እንደ እንግዳ ሳይሆን እንደ ነዋሪ እንደ ከተማችሁ ሆናችሁ ስለመጣችሁና ለከተማችንም ደግሞ ውብ ድንቅ ስለሆናችሁ እናመሰግናችኋለን። በከተማችን አዲስ አበባ፣ በከተማችሁ በዋና ከተማችሁ ጎዳና ላይ ከወደቁ ዜጎቻችን አንስተው እስከ ልማት አርበኞች በልማት ሰበብ ከኖራቸውና ከመሬታቸው ተፈናቅለው በተለያዩ ቦታዎች ተበትኖ ካሉ ወንድም አርሶ አደሮች ከመላው የሀገራችን ጫፍ ተሰባስበው የዕለት ጉርሳቸውን ለመሸፈን ከምሯሯጡ ወገኖቻችን ነዋሪና ደጋፊ ያልላቸው አረጋውያን እናት አባቶቻችን በአጠቃላይ ከጫፍ እስከ ጫፍ የሁሉም ኢትዮጵያውያንና አፍሪካን መናገሻ በሆነችው አዲስ አበባ የዘንድሮ በዓል መከበሩ ከዓመታት ችግሮቻችን ለመውጣት መሰረት የምንጥልበት የፈረሱ የኢትዮጵያ አንድነት ቅጥሮችን ለመጠገን ተደምረን በወል የተነሳንበት በመሆኑ ዕለቱ ትልቅ ትርጉም ያሰጠዋል። እኛ ኢትዮጵያውያን ከመነሻችን አንስተው አሁን እስከደረስንበት ምዕራፍ እንደ ጥበብ ሸማ ድር በተገመደው የሀገራችን ዜጎች ታሪክ የተጻፈውም ያልተጻፈውም ሁሉም የሀገራችን የዜጎች ቃላት የማይገልጻቸው መስዋዕት ተከፍለው የዛሬውን ሀገራዊ ነጻነታችንና አንድነታችን ላበረከቱልን ላሰረከቡን ድንቅ አባቶቻችን የላቀ ምስጋናን ላቀርብላቸው ወዳለሁ። ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ጫፍ የነበሩ አባቶቻችን
በነጻነት ታፍራና ተከብራ የዘለቀችውን ታላቅቷን ኢትዮጵያ ሀገራችን ስላሰረከቡን ጥልቅ ክብርና ምስጋና ይድረሳቸው። ይህ በዓለም የአባት እናቶቻችን ፈለግ በመከተል ዘመኑ አብስቶ የሚጠይቀንን ሀገራዊ አንድነታችንና አብሮነታችንን እንዲሁም እንደ ህዝብ ታላቅ ተስፋ የሰነቅንበትን ሀገራዊ የለውጥ ጉዞ ወደ አንድስ ምዕራፍ የምናሻግርበት የሁሉም የኢትዮጵያውያን ቀን ነው ማለት ይቻላል። ከሁሉም በላይ ይህ ቀን ከወራት በፊት ከነበርንበትና ለዘመናት የገነባነውን አብሮነትና አንድነት ከሚያጠለሹት ተወጋጅ ሁኔታዎች ወጥተን ከጫፍ እስከ ጫፍ እንደ አንዳች ስሜት በልባችን የጠለቀውን ሀገራዊ ስሜትና አንድነት የምናልቅበት ባጭር ጊዜ አንገቷን ቀና ማድረግ የጀመረችውና ሀገራችንን ማልፋ በዓለም ደረጃ ሁላችን ኢትዮጵያን መሆናችን በኩራት የምናገርበት ሀገር እየገነባን ስለሆነ ለዚህ መስዋዕት የከፈላችሁ ሁሉ እግዚአብሔር ይስጥልን። በአሁኑ ወቅት በመላው ሀገራችን የተለኮሰው የእኩልነት የፍት የእኩል ተጠቃምነትና የአንድነት ችቦ በሁሉም ዜጎቻችን ከመላው ዓለም ጫፍ እስከ ጫፍ ኢትዮጵያውያን ተሰባስበው ወንድም እህቶች በጋራ ጥረት ከሀገራችን አልፎ መላውን ዓለም እያነቃነቅን እንገኛለንና ለዚህ በሐላፍነትና በሀገራዊ ስሜት እየመራ ያለው ጠቅላይ ሚኒስትራችን በእናንተ ስም ላመስግን ወዳለሁ። ይህ ልማታችን ከግብ እንዲደርስ ከከፈልነው የበለጠ መስዋዕት ካለፍነው የበለጠ ዳገት ቅንነትና ታማኝነት ከኛ ይጠበቃል። ምክንያቱም አሁንም ያልተሻገርናቸው በርካታ ጎታች አስተሳሰቦችና ተግዳሮቶች አሉንና የወደቁ አስተሳሰቦች ያስተሳሰቦቹ አራማጆች የሚወልዷቸውና ውጣውረድ ያለባቸው አደናቃፊ እንቅስቃሴዎች አሉና የኔ ብቻ ባይነት ግለኝነት የግል ጥቅምን ወደ ወል በማምሰል ህዝቦችን ማወናበድ ጥረዝነት ተከባባዊነትም አሁንም አልተሻገርናቸው። ስለሆነም መላው የሀገራችን ህዝብ ይህ ወቅት የበለጸገች ፍትህና ዲሞክራሲ የተረጋገጠበት ሁሉም ዜጎች በአንድ ድምጽ ሀገሬ የምሏት ኢትዮጵያን ይሁን ለማድረግ ህብረ ብሔራዊ ቀለማችንና እሴታችንን እንደ ስጋት ሳይሆን በአምላክ የተቸረንን ትልቅ ጸጋ መሆኑን በመቀበል ነገን አሻግሮ የሚያይ ጠንካራ ህዝባዊ አንድነትና ትብብር ድጋፍ ያስፈልገናል ይጠይቀናል። ዘንድሮ የሚከበረው ይህ በዓለም ከሀገራችን ዜጎች ታሪካዊ ዳራ ጋር የሚገናኝ እውነታ ያለውና እጅግ ደማቅ አጋጣሚ ነው። ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ፣ ከመሃል ሀገር ሁሉ ዜጎቻችን እንደመናገሻቸውና እንደዋና ከተማቸው እንደቤታቸው የሚቆጥሯትና ቤታቸውም ወደ ሆነችው አዲስ አበባ መከበሩ ደግሞ ሌላ ገጽታና ውበት ይሰጣል። ስለሆነም በዓሉ ኢትዮጵያዊ አንድነት ወደ ታላቅ ከፍታ የሚሻገርበት ሀገራዊ የለውጥ ጉዟችንን ወደማይቀለበስ ምዕራፍ የሚሻገርበት ሁላችንም ለምንወዳት ሀገራችን ቃል እንደገና የምንገባበትና ቃላችን የምንዳድስበት ዕለት ይሆናል። ይህ ልዩ እሴቶቻችን ተደምረው መገለጫዋን ያበጁላት መዲናችን አዲስ አበባንም እናንተን ባለቤቶቿንና እንግዶቿን ተቀብላ በጥልቅ ልባዊ ፍቅር ስታስተናግዳችሁ እንደ እንግዳ ሳይሆን
እንደ ነዋሪ እንደ ባለቤት ጭምር ነው። በዚህ አጋጣሚ ይህንን ውብ የኢትዮጵያውያን ቀን ድምቀት ለሆናችሁ ለኢትዮጵያ ልጆች፣ ለአዲስ አበባ ወጣቶች፣ ለአዲስ አበባ ነዋሪዎች፣ ለአዲስ አበባ ዩኒቨርሲቲ፣ ለብሔራዊ ቲያትር፣ ለባህሉ ማስተባበሪያ ጽህፈት ቤት፣ ለሃይማኖት አባቶችና በየዘርፉ ያላችሁ አመራሮች ከልቤ የመነጨ ምስጋናዬን አቀርብላችኋለሁ። በመጨረሻ በመልካም ምግባር በበጎ ስራችሁ የምትታወቁ የአዲስ አበባ የሸገር ልጆች፣ የህዝብ ለህዝብ ግንኙነት ጠንካራ መሰረት እንዲኖረው ላበረከታችሁ ተስተዋጽኦ ከልቤ የመነጨ ምስጋናዬን አቀርብላችኋለሁ። የህዝብ ለህዝብ ጉዟችንም ባህር ዳር ሐዋሳ ላይ የተገታ ሳይሆን ወደ እያንዳንዱ የሀገራችን ከተሞች አንድ ላይ ስለምንሄድ ለዛም የሚያስፈልገንን ስንቅ ሁሉ እያደረጀን እንገኛለን። መልካም በዓል ይሁንላችሁ። እግዚአብሔር ሀገራችን ከተማችንና ህዝቦቿን ይባርክ። አመሰግናለሁ።